የሰላም ሚኒስቴር ያለፉትን 3 ወራት አፈጻጸሙን ዛሬ ህዳር 21 ቀን 2016 ዓመተ ምህረት ለህዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት በኢትዮጵያ ያሉ ግጭቶች የሚፈቱባቸውን መንገዶች ለማፈላለግ በተለያዩ ክልሎች የህዝብ ውይይቶችንና መሰል ተግባራትን እያከናወነ መሆኑን ገልጿል። ይሁን እንጂ ለስራው እንቅፋት የሆኑ በርካታ ተግዳሮቶች መኖራቸውን ሪፖርቱን ባቀረቡበት ወቅት የገለጹት የሚኒስቴሩ የስትራቴጂክ ስራ አመራር ዳይሬክተር ጄኔራል አቶ አዱኛ በቀለ በኦሮሚያና በአማራ ክልሎች ያሉ ግጭቶች ዋነኞቹ መሆናቸውንም ጠቅሰዋል። ቀድሞ መከላከል የቻለ ግጭት ወደ 21 ናቸው። ወደ 65% የሚሆነው ደግሞ ፈጣን ምላሽ ያገኙ ናቸው። ሌሎቹ ግን በተለይም ሸኔ ፋኖ የተለያዩ አካባቢዎች ላይ ባሉ ግጭቶች እነኛ ችግሮችን ለመፍታት ያልተገደባቸው እንደሆነ በደንብ ማየት ይቻላል። በኦሮሚያ ክልል ባንዳ አካባቢ የታጠቁ ኃይሎች ጥቃትና አደጋ መፈጸምና በአማራ ክልል ያለው የትግ ግጭት ለሰላም ግንባታ ሂደት ዋና ተግዳሮት እንደሆነ በደንብ ማየት ተችሏል። ሪፖርቱን ተከትሎ የቋሚ ኮሚቴው አባላት እንዲሁም ጉዳዩ ይመለከተናል ያሉ የሃይማኖት ተቋማት፣ የሀገር ሽማግሌዎች መማክርት እንዲሁም የሲቪክ ማህበራት ተወካዮች ለሰላም ሚኒስቴር የተለያዩ ጥያቄዎችን አስተዋል። ከጥያቄዎቹ መካከል የሚከተሉት ይገኛሉ። ኢትዮጵያ ውስጥ የሚነሱ ግጭቶች በተለይ አሁን አማራ ክልል ያለው ኦሮሚያ አንዳንድ አካባቢዎች ያለው ጉዳይ ከግጭትም አልፎ ወደ ኢንተርናል አርምድ ኮንፍሊክት ከዛም ሲያልፍ በኢንተርናሽናል በአብሳላ ሴኪሪቲ ዲፊኒሽን መሰረት ወደ ሲቪል ዋር ወደሚመስል ነገር የሚሄዱ ነገሮች ናቸው የሚመስሉት ማለት ነው። እና ስለዚህ የእነዚህን ሩት ኮዝ ለመፍታት ምን የተሰሩ ስራዎች አሉ? ኦሮሚያና ሶማሌ ላይ የነበረውን ልምድ ህዝብ ለህዝብ ግንኙነቱን ለማጠናከር እንደ አማራና እንደ ኦሮሚያ ክልል የተሰራ ፕላትፎርም ካለ ያቀዳጅት ነገር ካለ ይብራራ። ንጹሃን እየተሞቱ እየታገቱ ገንዘብ እየተጠየቀባቸው የህዝብ መንቀሳቀስ መብት ተገድቦ መንገዶች ተዘግተው የህዝብ አገልግሎት ሰጪ ተቋማት የተዘጉባቸው አካባቢዎች አሉ። ችግሩን ለመፍታት ምን ተሰራ? አማራ ክልል ላይ የተፈጠረው ግጭት አመላካች የሆኑ ነገሮች ቀድሞ አልነበሩም ወይ? እነዚህ ግጭት አመላካች ሊሆኑ የሚችሉና ቀድሞ ይነሱ የነበሩ ጥያቄዎችን ቀድሞ ለይቶ ከሚመለከተው አካል ጋር መስራት ያልተቻለበትና ግጭቱ ከፋ ደረጃ ላይ ሳይደርስ መቀልበስ ያልተቻለበት ምክንያት ምንድነው? ማብራሪያ ቢሰጥ። ጥያቄዎቹ ከቀረቡ በኋላ ቋሚ ኮሚቴው የመገናኛ ብዙሃን ከአዳራሹ እንዲወጡ በማድረጉ ምክንያት ለጥያቄዎቹ የተሰጠውን ምላሽ ማወቅ አልቻልንም። ሆኖም የሰላም ሚኒስትር ዴታ አቶ ታዬ ደንደአ ከጋዜጠኞች ጋር ባደረጉት አጭር ቆይታ በአማራ ክልል ያለው ግጭት ከመከሰቱ አስቀድሞ ሚኒስቴር መስሪያ ቤቱ ግጭቱን ለመከላከል ምን ሰራ በሚል ለተነሳላቸው ጥያቄ ምላሽ ሰጥተዋል። እኛ ብቻ ሳንሆን አማራ ክልል ላይ አሁን ያጋጠመው ምክር ቤቱ ጭምር ሄዶ ህዝብን ባነጋገረበት ጊዜ እንደዚህ አይነት አስማሚያዎች መኖራቸው ቀደም ብሎ ተለይቶ ነበር። ግን ደግሞ ችግሮቹን ከመፍታት አኳያ አፋጣኝ ምላሽ ከመስጠት አኳያ የሚመለከታቸው አካላት የፍጥነት ችግር፣ ቅንጅት ችግር ስለሚታይ በዚህ ደረጃ ደርሷል የሚል እምነት ነው በእኛ በኩል ያለን። እንደ ሰላም ሚኒስቴር እኛ ግጭቶችን ከማመላከት ባሻገር በራሳችን ለኛ ተጠሪ ሆኖ ያንን በቀጥታ ሄዶ እንዲያስቀር እንዲያስቆም የምናዘው አካል የለንም። አሁንም ችግሮች በሰላም መፍታት እንዳለባቸው ያነሱት ሚኒስትር ዴታው በኦሮሚያ ክልል ያለውን ግጭት በሰላም ለመፍታት የተጀመረው ጥረትም መቀጠል እንዳለበት ተናግረዋል። የሰላም ሚኒስቴር በኢትዮጵያ ላሉ ግጭቶች መሰረታዊ ምክንያቶች ናቸው ያላቸውን ጉዳዮች ለይቶ ለመፍትሄው እየጣረ እንደሚገኝም አቶ ታዬ ከጋዜጠኞች ጥቂት ጥያቄዎችን ተቀብለው ምላሽ በሰጡበት ወቅት አስረድተዋል። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ።